اسم اب وولد ونفس قدوس ادو املاك كفر عند لذي كفر وسط واند الناس يتبقى وسط يسوريج كورك أتبع فيت يسوريج كورك أتبع هلا يسوريج غابتشا كورك أتبع فيتنا يسوريج كورك غابتشا كورك أتبع هلا يميدو تن هساوش نايدل واند الناس يتبقى وسط أدام بقى النت سايودل بينور مدان تاتشين كماريام بالتولد بتردا جنتم يتولد زر بالهونة بالهونة نبر وسطو يميادروت بسماي سرعات يمرادلنا بجنت أسد يوندنا يسيت ركابي يميكبا بيهون رو أدام ميستون باوقات نبر أبا يوريس غاسجا يساوريج كوركات بفيت እግዚአብሔር የሰው ልጅ ሲፈጥረው እንደ መላእክት አድርጎ ነው። ቅዱሳን መላእክት ለባውያን ስጋዊ መሻት የሌለባቸው ከኃጢአት የነጹ እንደሆኑ ሁሉ የሰው ልጅም ሲፈጠር ምንም እንኳን ስጋን የለበሰ ቢሆን እንዲሁ ሆኖ ነበር። የሰው ልጅ ያልተለመደ አይነት መልክ የሰው ልጅ ያልተለመደ አይነት መልአክ ሆኖ የተፈጠረ ነው። ቅዱስ ያዕቆብ ዘስሩክ አዳምና ሔዋን ሁለት መላእክት የሚላቸው ለዚህ ነው። ከቅዱሳን መላእክት ጋር ሆኖ ከአምላክ ጋር አንድነት የነበረው ከቅዱሳን መላእክት ጋር ከፀሐይ ብርሃን በላይ ብርሃን ለብሶ ብርሃን ተጎናጽፎ ይኖር የነበረ ነው። ዲያብሎስና እርሱን የተከተሉት መላእክት እንዲወርቁ ያደረጋቸውም ይህ የሰው ልጅ ህይወት ነበር። ምንም እንኳን ስጋን የለበሰ ቢሆንም እንደ ረቂቃኑ መላእክት መኖር በአንድ ጊዜ ረቂቅና ግዙፍ ፍጥረት መሆኑ ነበር ያስቀናቸው። ይህ ሰው ለሞት የተፈጠረ አልነበረም። ምንም እንኳን ካለመኖር ወደ መኖር የተፈጠረ እንደመሆኑ በባህሪው ሊሞት የሚችል ማለት ሞት የሚስማማው ሆኖ የተፈጠረ ቢሆንም ሕያው ባህሪ በሆነው በራሱ በእግዚአብሔር አርያ የተፈጠረ በመሆኑ ሕጉን በመጠበቅና ፈጣሪውን በማወቅ ይህንን አርያ እግዚአብሔርን ይጠብቅ ግን አይሞትም ነበር። እግዚአብሔር ያው የምታደርገውን ነፍስ የሰጠው ስለሆነ ብሩህ ውብ ለባዊ መልካም ስራዎችን ለመስራት አቅም ያለው ሆኖ የተፈጠረ ነው። ይህ በርግጥም ልዩ ክብር እንደነበረ ቅዱስ ጎርጎሪዮስ ዘኑሲስ ሲገልጸውም ከዚህ ክብር የሚበልጥ ምን ክብር አለ? ከዚህ ትምክህት የሚበልጥ ምን የሚያስመካ ነገር አለ? ሰውን በእርሱ አምሳል እንደፈጠረው እንዲመሰክር ከመሆን የበለጠ የሚያስመካ ምን ነገር አለ ይላል። ሙስና ሞት ሕማምና ድካም የመጡበት ከዚህ በኤደን ገነት ውስጥ ይኖርበት ከነበረው የንጽህናና የድንግልና ህይወት ፈቀቅ ሲል ነው። ሞት የሚስማማው ሆኖ የተፈጠረ ቢሆንም በገዛ ፈቃዱ እንዳይሞት ማድረግ ይችል የነበረው የሰው ልጅ ሟቲ የሆነው ከበደለ በኋላ ነው። ከአራቱ ባህሪያተ ስጋና ከሶስቱ ባህሪያተ ነፍስ የተፈጠረ ቢሆንም ክብሩ ግን ሰማያዊ ነበር። አፈርና ትቢያ የሆነው እግዚአብሔር የረገመውን እግዚአብሔር የነገረውን ባለማመን ብሎም ባለመታዘዝ ሲበድል ነው። ጥንቱን ከትቢያ የተፈጠረ ቢሆንም እስከሚወርቅ ድረስ ክብሩ እፍ ተብላ ከተሰጠችው ነፍሱ የተነሳ ከፍ ያለ ነበር። ስለዚህ እንደ መላእክት ስለሚበላው ስለሚጠጣውም እንደ መላእክት ስለሚበላው ስለሚጠጣው ስለሚለብሰው ስለ እንቅልፍ ወጥቶ ወርዶ ስለመስራት በአጠቃላይ ስለዚህ ዓለም ኑሮ የሚጨነቅ አልነበረም። ቅዱስ ዮሐንስ አፈወርቅ ይህን ግልጽ አድርጎ ሲነግረንም እንዲህ ይላል። ምንም እንኳን በዚህ ምድር ላይ ስጋ ለብሶ ቢኖርም ፍትወተ ስጋ ሳይኖርበት እንደ ሰማያውያን መላእክት ሆኖ ይኖር ነበር። በትረ መንግስቱን ይዞ የንግስና ዘውዱን ጭኖ ሐምራዊ መጎናጸፊያውን አድርጎ እንዳጌጠ ንጉስ በነጻነትና በፍጹም ደስታ ይኖር ነበር። አንድም ነገር ሳይጎድልበት እጅግ ባለጸጋ ሆኖ በገነት ይኖር ነበር። ይበላ የነበረ ቢሆንም በአንድ መልኩ ጥሮ ግሮ የሚበላ አልነበረም።
በሌላ መልኩ ደግሞ አሁን የምናውቀው አይነት ረሃብና ጥም ስለነበረበት አይደለም። መላእክት እንደማይርባቸውና እንደማይጠማቸው ሁሉ ሰውም እንደዚህ ነበር። ሰውስ ይቅርና ዛሬ ስጋ በል የምንላቸው እንስሳትም ከውድቀት በፊት ምግባቸው ሳር እንጂ ስጋ እንዳልነበረ ቅዱስ ባስልዮስ ዘቄሳርያ ይነግረናል። በዚያን ጊዜ የሰው ልጅ ምንም እንኳን ስጋ የለበሰ የነበረ ቢሆንም በስጋው ብቻ የታጠረ ግን አልነበረም። መላእክት ስጋዊ ፍላጎት እንደሌለባቸው ሁሉ ሰውም ይህ አልነበረበትም። መላእክት ልብስ እንደማያሻቸው ሁሉ ሰውም ልብስ የሚያስፈልገው አልነበረም። ልብሱ ቅዱስ ኤፍሬም ሶርያዊ እንደሚነግረን የክብር ልብስ ነበር። ይህን የክብር ልብስ ለብሶ እያለ እስራኤላውያን ሊቀ ነቢያት ሙሴ ፊቱን ሳይሸፍን ማየት የማይቻላቸው እንደሆኑ የምድር ፍጥረታትም አዳምና ሔዋንን ማየት አይቻላቸውም ነበር። አዳም ለእንስሳት ስም ሊያወጣላቸውና በፊቱ ሲያልፉ እንኳን ቀና ብለው ማየት ሳይቻላቸው አጎንብሰው ነበር። አዳም ለብሶት የነበረውን የክብር ልብስ ማየት አይቻላቸውም ነበር። እንስሳቱስ ይቅሩና ዲያብሎስ ይህን የአዳም ክብር በግልጽ ማየት አይቻለውም ነበር። አዳም ይህን የክብር ልብስ ለብሶ ሲኖር ከግዙፍ ልብስ ራቁትነቱ እንደሆነ እንኳን አያውቅም ነበር። ስለዚህ አሁን የምናውቀው አይነት ልብስ ለሰው ልጅ የተሰጠው ለዚያ አይጠውበት ለነበረው የብርሃን ልብስና ከስጋ መሻቶች ነፃ ሆነው ለኖሩበት ህይወት ያልተገቡ ሆነው በመገኘታቸው ነው። የቆዳ ልብስ የተሰጣቸው ለዚያ የክብር ልብስ ያልተገቡ ሆነው በመገኘታቸው ብቻ ሳይሆን ላለማመናቸውና ላለመታዘዛቸው ማዘከሪያ እንዲሆን ነው። ዳግመኛም የሰው ልጅ በራሱ ላይ ብቻ ሳይሆን በሌሎች በሚታዩ ፍጥረታት ላይ ንጉስ ሆኖ ይኖር የነበረ ነው። መጨረሻ ላይ መፈጠሩ ሌሎቹ ፍጥረታት ሁሉ እርሱ እንዲጠቀምባቸው መዘጋጀታቸው በገነት ውስጥ ያለ ጣር መኖሩ እንስሳቱ ሁሉ ስም እንዲያወጣላቸው ወደ እርሱ መምጣታቸውም ይህን ንግስናውን በግልጽ የሚያስረዱ ናቸው። ፍርሃትና መንቀጥቀጥ የመጣበት ከበደለ በኋላ ነው። ሔዋን ከእባብ ጋር ያለ ፍርሃት መነጋገሯ ይህን የሚያሳይ ነው። የሰው ልጅ ከውድቀት በኋላ እጅግ አዋቂና ጠቢብም ጭምር ነበር። የሰው ልጅ ከውድቀት በፊት እጅግ አዋቂና ጠቢብም ጭምር ነበር። ይህም ሳይሳሳትና ሳይደግም ለእንስሳቱ ስም በማውጣት ታውቋል። ነጻነትም ነበረው። ከመበደሉ በፊት የሚያሻውን በጎ ነገር ለማድረግ አያቅተውም ነበር። በጎ ማድረግን አስቦ ማድረግ ያቃተው ሲበድል ነው። ከእግዚአብሔር ጋር እንደ ባልንጀራ አፍ ለአፍ የሚነጋገር ነበር። አባት ለልጁ ሁሉን ነገር እንደሚያስተምረው እግዚአብሔርም ለአዳም ሁሉን ነገር ያስተምረው ነበር። በኋላ ሲወርቅ መጽሐፍ ቅዱስ የሰጠውን የሰው ልጅ ከእግዚአብሔር ስለራቀ ነው አጠገብ ላለው ወዳጅ ደብዳቤ አይጻፍምና። በጎውንና ክፉውን የሚያውቅ መለየት የሚችል ነበር። መለየት የማይችል ቢሆን ኑሮ ባልተጠየቀ ነበርና። ጋብቻ ከውድቀት በፊት ከጋብቻ አንጻር ስናየውም አሁን የምናየው የምናውቀው አይነት ጋብቻ በገነት ውስጥ በነበረው የሰው ልጅ ሕይወት አስፈላጊ አልነበረም። ምንም እንኳን ለወደቀው የሰው ልጅ ድጋፍ እንዲሆን እግዚአብሔር የመሰረተው ቢሆንም ከውድቀት በፊት ግን በተግባር አልነበረም። እንዲህም ማለታችን በገነት ውስጥ የነበረው ድንግልናና ንጽህና አሁን ከምናውቀው አይነት ድንግልናና እንደሚለያይና እጅግ እንደሚልቅ ሁሉ በገነት ውስጥ የነበረው የአዳምና የሔዋን አንድነትም አሁን ከምናውቀው የባልና የሚስት አንድነት የሚለይና እጅግ የሚልቅ ነበርና ማለታችን ነው። በገነት ውስጥ የነበረው የአዳምና የሔዋን አንድነት ምስጢራዊ ወይም ከፍትወት አውስቦ ነፃ የሆነና መንፈሳዊ አንድነት ነበር። ሔዋን ለአዳም ረዳት ሁና ስትሰጠው
አሁን የምናውቀውን አይነት ረዳትነት እንደተሰጠው አልነበረም እንድትሰጠው አልነበረም አሁን በመናውቀው አይነት ጋብቻ ውስጥ ሚስት ለባሏ ረዳት ከመትሆንባቸው ነገሮች ዋናው ነገር ፍትወት ሲበረታበት በዝሙት እንዳይወርቅ ሸክሙን ማቅለል ነው ባልም እንደዚሁ ለሚስቱ በገነት ውስጥ ከውድቀት በፊት የነበረው የሔዋን ረዳትነት ግን እንደዚህ አልነበረም የተሰጠው እንድታወራው እኩል ክብሩን እንድትጋራው በሁለንተናዋ እርሱን እንድትመስለው እግዚአብሔር የሰጣቸውን ትእዛዝ ከመጠበቅ ረገድ እንዲተጋገዙ ነበር የቅዱስ ጳውሎስ አፈ ንጉሥ ተብሎ የሚጠራው ቅዱስ ዮሐንስ አፈወርቅ በእንተ ድንግልና በተባለ ተወዳጅ መጽሐፉ ይህን ሲያብራራው እንዲህ ይላል እግዚአብሔር ይህን ዓለም ለጥቅማችን ፈጥሮ ከፈጸመና ዝግጁ ካደረገ በኋላ በመጨረሻ ይህ ዓለም ለእርሱ የተፈጠረለትን ሰውን ፈጠረ ከተፈጠረ በኋላ የሰው ልጅ በገነት ኖረ ለጋብቻ የሚሆን ምክንያትም አልነበረም ሰው ረዳት ያስፈልገው ነበር ወደ መኖርም መጣች ተፈጠረች ያን ጊዜም ቢሆን አሁን የምናውቀው አይነት የመዋቲያን ጋብቻ አልነበረም ገና አሁን በመናውቀው መንገድ አልተገለጠም ነበር ከዚህ ይልቅ ጋብቻ እንደማያስፈልጋቸው ሆነው ይኖሩ ነበር የሩካዊ ፍላጎት ጽንስ ምጥ ልጅ መውለድና ሁሉም አይነት ሙስና ከነፍሶቻቸው ውስጥ አልነበሩም ከጥሩ ምንጭ ንጹህ ወንዝ እንደሚፈልቅ እነርሱም አዳምና ሔዋንም በገነት በድንግልና ውበት ተጽደልድለው ይኖሩ ነበር ስለዚህ ለሰባት ዓመታት ያህል ይኖሩ የነበሩት የአለመዋትያን ጋብቻ ያለ ፍትወተ አውስቦ በላይ በሰማያት እንደሚኖሩ መላእክት ሆነው ነበር ኩፋሌ 4:14 እስከ 16 5 6 በዚያን ጊዜ እኛ እጅግ የምንጨነቅባቸው ነገሮች ማለትም ከተሞች አልነበሩም ወደ ጥበባት አልነበሩም ቤቶች አልነበሩም ቢሆንም ግን በዚህ ዓለም ኑሮ እጅግ የሚበልጠውንና ያን ደስታ የተሞላውን ህይወት እንዲኖሩ የከለከላቸው ምንም ነገር አልነበረም ቅዱስ ጎርጎሪዮስ ዘኑሲስ ስለ ሰው አፈጣጠር በተናገረበት መጽሐፉ ላይ ሲናገር አሁን የምናውቀው አይነት ጋብቻ ወይንም ምጥና ልጅ መውለድ በገነት ውስጥ አልነበረም የሚለን ለዚህ ነው ጨምሮም እንዲህ ይላል በትንሳኤ ዘጉባኤ ጊዜ እንደምናገኘው ተስፋ የተደረገልን ህይወት ቀድሞ ወደ ነበረው ጥንት ተፈጥሯችን መመለስ እንጂ ሌላ አይደለም ተስፋ የምናደርገው ህይወት መጀመሪያ ላይ ወደ ነበረውና አዳም አጥቶት ወደ ነበረው የገነት ህይወት መመለስ ነው ወደ ጥንት ተፈጥሯቸው የተመለሱ ሰዎች ህይወታቸው የመለየት ያህል ከሆነ ከውድቀት በፊት የነበረው ህይወት መላካዊ ህይወት እንደነበረና የኛ ወደ ጥንት ተፈጥሯችን መመለስ ማለትም ወደ መላካዊ ህይወት መመለስ ማለት እንደሆነ ግልጽ ነው ለተናገርነውም እነርሱ በመላእክት ዘንድ ጋብቻ የለም በተመሳሳይም በእኛም ዘንድ አጥያት አግኝቶን ባንለወጥና ከመላእክት ደረጃ ባንወርድ ኑሮ እንዳሆኑ እንበዛ ዘንድ ጋብቻ ባላስፈለገን ነበር ስለዚህ የሰው ልጅ በገነት ውስጥ ይኖር የነበረው የድንግልናና የንጽህና ህይወትን ነው አዳምና ሔዋን በገነት ውስጥ የነበራቸው ፍትወት እግዚአብሔርን የመውደድና የመጠበቅ ፈቲው እንጂ አሁን በመናውቀው መንገድ አልነበረም ክፉውን ህሊና ማራቅ በጎውን ህሊና የመያዝ አቅሙ ነበራቸው በገነት ውስጥ የነበራቸው መንፈሳዊ አንድነት በድንግልናና በንጽህና ያየጠ አንድነት ነው የነበረው ስለዚህ አሁን ላይ ድንግልና ስንል በገነት ውስጥ ከነበረው ድንግልናና ንጽህና አንጻር የሚተረጎም አይደለም አሁን ድንግል ስንል ከወንድ ወይም ከሴት የራቀ የሚል ብያኔ ያለው ነው የገነቱ ድንግልና ግን ከዚህም የላቀ ነው ከሩቅ ብእሲ ወገን በትክክል የምናገኘውም በእመቤታችን በቅድስት ድንግል ማርያም ዘንድ ብቻ ነው እመቤታችንን ድንግል ስንላትና ሌላ ቅድስት ሴትን ድንግል ስንል እኩል አይደለምና ሌሎች ሴቶች በነቢብ በገቢር ድንግል ቢሆኑ በሐልዮ ድንግል አይሆኑም እርሷ ግን ከፈጠሯት ጀምሮ በምን ከድንግልናዋ አልተለወጠችም እንዲል በሐልዮ ወይም በሐሳብ በነቢብ ወይም በንግግር በገቢር ወይም በተግባር ድንግል ናትና
ስለዚህ ከዚህ በኋላ በዚህ መጽሐፍ የሰው ልጅ በገነት ውስጥ ይኖር የነበረው የድንግልና ህይወት ነው ስንል ይህን ማለታችን እንደሆነ እናስታውስ። የሰው ልጅ ከውድቀት በኋላ የሰው ልጅ ፍጹም የተለወጠው በእግዚአብሔር ላይ ሲያምጽ ነው። ያን ጊዜ መንፈስ ቅዱስ ተለየው። ያን ጊዜ የክብር ልብሱ ተወሰደበት። ያን ጊዜ ሀፍረትና ውርደት አገኘው። ያን ጊዜ ከመላእክት ህይወት ወርዶ የዚህ ዓለም ጭንቀት የሚገዛ ጥሮ ግሮ የሚበላ ልብሱ ከእንስሳት የተገኘ ቆዳ እጅግ ብርቱ የሆነ ፍትወታትና ስጋዊ መሻቶች የሚጸኑበት የሚርበው የሚጠማው የሚደክምና የሚሞት ሆነ። እግዚአብሔርን መስሎ የሚያርግበት አቅም በውስጡ የነበረ ቢሆንም የሰይጣንን ምክር ሰምቶ በአቋራጭ ያልተገባ ክብርን በመሻቱ ምክንያት ያን ጊዜ የማያድግ ይልቁንስ ቁልቁል የሚወርድ ሆነ። እንደ እንስሳት የሚኖር አላዋቂ ሆነ። እንደ እንስሳት መኖር የሰው ልጅ የመጨረሻ የውርደት መገለጫ ነበር። የሰው ልጅ በእግዚአብሔር አምሳል ተፈጥሮ ሳለ እንደ እንስሳት ሲኖር ማየት በእውነት ጥንቱን እንስሳ ሆኖ በተፈጠረ በተሻለው ነበር የሚያስብል ሆነ። ከጌታ በታች ገዢ ሲሆን ይህን ባለማወቁና ከጸበለስ ሰርቆ በመብላቱ በፈቃዱ ራሱ አዋርዶና ባሪያ ሆኖ ጌቶች ያልሆኑትን የሚገዙት ሆኗልና እጅግ አሳዛኝ ፍጥረት ሆነ። በኃጢአት ብዛት ጠቁሮ በሰማያውያን አምሳል መኖር ተሳነው። ቅዱስ ኤፍሬም ይህንን ሲያይ አዳም ከንግስና ወርዶ ከእንስሳት መኖሪያ ሲያየው እንዴት እንደወደቀ እያሰበ ዳዊት አለቀሰ። መዝሙር 48 ቁጥር 13 ሸሽቶ ከዱር እንደ ተደበቀ የዱር እንስሳትን መሰለ። ከወደቀበት መርገም የተነሳም ከእንስሳት ጋር ሳርና ስራስር በላ። ጓደኛቸውም ሆኖ እንደነርሱ ሞተ አለ። ስለዚህም እውነተኛ ሰው መሆን ተሳነው። ሰውን ሰው የሚያስብለው የሰው መልክ፣ አይን፣ አፍንጫ፣ አፍ ስላለው አይደለምና እነዚህ የሰውነት ብልቶች ናቸውና። ሰው ብለን ልንጠራው የሚገባን የሰው ልጅን ጠባይ መገለጫ ገንዘብ አድርጎ ሲገኝ ነውና እርሱም ማሰብ መቻሉና በዚያ መሰረት የቅድስና ህይወት መያዝ ነው። ቀድሞ ይገዛቸው ይነዳቸው የነበሩ ብዙ እንስሳት በእርሱ ላይ የሚነሳሱበት ሆኑ። ምንም እንኳን ቀድሞ ከአራቱ ባህርያተ ስጋ የተገኘ ሆኖ ሳለ እንደ መላእክት ይኖር የነበረ ቢሆንም ሲወድቅ ግን ወደ እርሱ የሚመለስ ሆነ። መንፈስ ቅዱስ የማይመራው የማይነዳው ሆነ። ቀድሞ የነበረው እጅግ አስደናቂ አዋቂነትን አጥቶ በድንግዝግዝ የሚጓዝ ሆነ። ሞት፣ ሙስና፣ ክፋት የአዳም አዲሶቹ መገለጫዎች ሆኑ። ከሁሉም በላይ የሚያሳዝነው ደግሞ አዳም ከእግዚአብሔር ጋር አፍ ለአፍ የማይነጋገር ሆነ። በእርሱና በእግዚአብሔር መካከል ኃጢአት እንደ ግድግዳ ሆኖ ቆመ። በዚህ ሁኔታ ውስጥ ላየውም ከላይ እንደተገለጸው አዳም እጅግ የሚያሳዝን ፍጥረት ሆነ። ሰውነቱ በኃጢአት ለመጠቃት እጅግ ተጋለጠ። ሞት ከተፈረደበት በኋላ ፍትወታት ወደ ባህሪው ዘልቀው ስለገቡ ደግሳን ለመሳት ከባድ ሆነበት። ልጓም የሌላት ፈረስ እንዲሁም እንደምትላትምና እንደምትወርቅ ሰውም እንደዚህ ሆነ። ከምንም በላይ ደግሞ የአዳምና የሔዋን አንድነት ወደ መፍረስ ተቃረበ። በዲያብሎስ ምክር ምክንያት አዳምና ሔዋን እየተካሰሱና አንዳቸው በአንዳቸው ላይ እያመካኙ ወደ መለያየት የተቃረበው ሆኑ። ሲወድቅ የሚጠቅሙት መነሻ የሚሆኑት ግን ደግሞ የወድቀቱ ማሳያ የሆኑ መገለጫዎች ወደ ባህሪው ዘልቀው ገቡ። ምክንያቱም ፍርሃት ሲመጣበት ስለ ኃጢአት፣ ሐዘን ሲመጣበት ስለ ኃጢአት፣ ሞት ሲመጣበት ስለ ኃጢአት እንዲያስብ እንጂ እርሱን ለመጉዳት የመጡ አይደሉምና እግዚአብሔር እነዚህን ሁሉ የሰጠው በበደል ላይ በደል እየጨመረ እንዳይጠፋ ነው። ጋብቻ ከውድቀት በኋላ ከፍትወት አንጻር ስናየውም የሰው ልጅ ከመበደሉና ምድር በተባለ ሰውነቱ እሾህና አሜከላ ስለበቀሉበት ተፈጥሮው ከቁጥጥሩ ውጭ ወደ ሆነው አዘነበለ። ወደ ባህሪው ዘልቀው የገቡትን ፍትወታት
መግታት የማይቻለው ሆነ። ቅዱስ አትናቴዎስ እንዳለው እግዚአብሔርንና እግዚአብሔር የሆነውን ማሰብ ማሰላሰል ትቶ ስለ ሥጋውና እዚያ ስር ስላለው ሐሳብ የሚጨነቅ ሆነ። ቀድሞ ስምምና ኅሩያን የነበሩ አራቱ ባሕርያተ ሥጋ ሚዛናቸውን ሳቱ፣ ከፍና ዝቅ አሉ። የነፍስ ባህሪ ከፍ የሚልበት፣ የሥጋ ባህሪ የሚያይልበት፣ የውሃ ባህሪ ከሌሎች ይልቅ የሚሰለጥንበት፣ እንደዚሁም የመሬት ባህሪ የሚበረታበት ወቅታት ወደ ባህሪው ዘልቀው ገቡ። የሰውን ጥፋት የማይወድ እግዚአብሔር ግን ከቸርነቱ የተነሳ በአዳምና በሔዋን መካከል የነበረው አንድነት ፍጹም ስለታወከ አዳም ረዳት ትሆንህ ያልከኝ አሳሳተችኝ እንዳለው ሔዋንን ዝቅ ሲያደርጋትና ሊተዋት ስለተቃረበ በቀድሞ አዋቂነቱ ደግሞ የመካከላቸው መሳሳብ የሚችሉበት ተፈጥሮ አብሮ ፈጠረላቸው። ይህን አሁን ከውድቀት በኋላ በዚህ መልኩ እንዲሳሳቡና በኪነ ጥበቡ አንድነታቸው እንዲያጸኑበት አደረጋቸው። አዳም ሚስቱን ሔዋንን የሚነቅፋት ሳይሆን የእርሷ ባህሪያ የሚሆንበት በእርሷ የሚማረክበት መንገድ አዘጋጀላቸው። አሁን የምናውቀው ጋብቻ መጽሐፍ ቅዱስ ሰው አባቱንና እናቱን ይተዋል በሚስቱም ይጣበቃል የሚለው ለዚህ ነው። ዘፍጥረት ምዕራፍ 2 ቁጥር 24 ሰው እንጂ ሴት አለማለቱን ልብ ይሏል። ይህም ቅድሚያውን የሚወስደው ባል መሆኑን የሚያስገነዝብ ነው። ስለዚህ እግዚአብሔር ጽኑውን ፍላጎት በወንዱ በማሳደር አሳሳተችኝ ብሎ ሊከሳት በሚችለው በሔዋን ፊት ባሪያ እንዲሆንና በእርሷ እንዲማረክ አደረገው። የሚደንቀው ነገር ሔዋን ብሎ ስም ያወጣላትም ከውድቀት በኋላ መሆኑ ነው። ስለዚህ እግዚአብሔር በዚህ ኪነ ጥበቡ አዳምና ሔዋን አንድነታቸው እንዳይፈርስ በዚህ መንገድ ጠበቀው። ቀድሞ ከእግዚአብሔር ከመላእክት ጋር በአንድነት ይኖር የነበረው አዳም አሁን ደግሞ ከሔዋንም ሊለይ ሲል ይህ እንዳይሆን ብሎም ወደ ባሱ በደሎች እንዳይገባ ብሎ ጋብቻ ሰጠው። ወደ ሰዎች ባህሪ ዘልቆ የገባው ፍትወት ጨርሶ እንዳያጠፋቸውና እንደ ማረፊያ ደሴት እንዲሆናቸው ብሎ ለአዳምና ለሔዋን ብቻ ሳይሆን ከዚያ በኋላ ተፈጥረን ለምንጋባ ሰዎች ሁሉ ርካቤውን አግባብ ባለው መንገድ እግዚአብሔር ባዘጋጀልን ደሴት ላይ አርፈን ጾራችንን እንድናቀልበት ከማዕበሉ እንድንድንበት እንደ አዳምና ሔዋን የድንግልና ሕይወታችንን ጠብቀን መኖር ሳንችል ስንቀር እንደ እሪያ በቆሻሻ እንዳንወድቅ ባልተፈቀደውና ወደ ቀደመ ክብራችን እንዳንመለስ በሚያደርገን ቦታ ላይ እንዳናከናውንና ድሁን በሆነ ስፍራ ላይ እያከናወን በሃይማኖት በምግባር እንድንጸናበት ጋብቻን ሰጠን። ቅዱስ ያዕቆብ ዘሥሩግ ከሴት ርቀህ ንጽሕ ጠብቀህ መኖር ከከበደህ እንኪያስ ቀላልና ድሁሃን የሆነውን የጋብቻ ሕይወት አለልህ ያለውም ለዚህ ነው። ቅዱስ ዮሐንስ አፈወርቅም በተመሳሳይ እግዚአብሔርን ባልታዘዙና አፈርና ትቢያ በሆኑ ጊዜ ግን ከዚያ ልዑል ሕይወት ጋር የድንግልናን ውበት አጡት። ከዚሁ ጋርም እግዚአብሔር ተለያቸው፣ ራቃቸው። በምክረ ከይሲ ባልወደቁና ጌታቸውንም ባለማገልገል ጸንተው እየኖሩ በኖሩበት ጊዜ ድንግልናንም አብራቸው ትኖር ነበር። ዘውድና ወርቃማ ልብስ ነገስታትን ከሚያስጌጣቸው በላይ ድንግልና ጌጣቸው ነበረ። የድንግልናን ንጉሳዊ ልብሳቸው ባወለቁና ሰማያዊ ልብሳቸውን ባጌጡ ጊዜ ግን ሞቶ መፍረስን፣ መበስበስን፣ ጥፋትን፣ ሕማምንና ጣር ጋር ያለበትን ሕይወት ተቀበለ። አይኖቻቸው በተገለጡ ጊዜም ጋብቻ መጣ። ለማዋትያንና ለባሪያዎች የተገባ ልብስ ጋብቻ ተገለጠ አለ። ቅዱስ አትናቴዎስ ሐዋርያዊም የእግዚአብሔር የመጀመሪያ ሐሳብ እኛ አሁን በምናውቀው የማዋትያን ጋብቻና ጥፋት እንድንበዛ አልነበረም። አዳም በአመፃ ስራው የእግዚአብሔርን ትእዛዝ ስለተላለፈና ስላቃለለ ግን ጋብቻ መጣ። ስለዚህ ከአዳም የተወለዱ ሁሉ በአባታቸው በደል ምክንያት በኃጢአት የተጸነሱ ናቸው በማለት ይህን ይበልጥ ግልጽ ያደርግልናል። መዝሙር 50 ቁጥር
أمس. سلازي مواتي النت بجنة توست سلال نبرة يمواتي أنم جابتشا بجنة توست عال نبرة ميلكس كهات ياتي تنسى موت اندمتا جابتشا اندهو كموت يتنسى متا جابتشا يمتاو كالم التعزز كارجمان النا كموتنو موت باللبت جابتشا عالنا عندو إلي لو كهونا للاوم اينور منا عندو إلي لك هونا للاوم اينور منا اندي كدام تكتلوم اندينو عاديات موت فتوتا أوسبو ويم غابتشا يمواتيان غابتشا بوستور كابي سنس نوت وليد يالبسي هون نزي خلو كبادل بوالا يمتون اچو يوانز دماسكو بسنش جزي جنكاتشين اجيك ابزال لو يميلون بترقون بدرسانو جز سيادر قلنم اندي خلان كدنجل بنساو سو النت فسون سو يوانو اكالاوي قال በሰው ተፈጥሮ ላይ ከላይና ከመጀመሪያው አንስቶ ተሰርቶ የነበረው ድንግልናና እንደሆነ ግልጽ አድርጎ መልሶታል። የሰው ልጅ የተፈጠረው ከድንግል አፈር ነውና ከአዳም ጎን የተፈጠረችው ሔዋን ብቻ ናት። በገነት ውስጥ የነበረው የድንግልና ህይወት ነው። በእርግጥ መጽሐፍ ቅዱስም አዳምና ሔዋን ራቁታቸውን ሆነው የማይተፋፈሩ እንደነበሩ ይነግረናል። ተበደሉ በኋላ ግን ራቁታቸው እንደሆኑ አወቁ። በማፈራቸው ምክንያት ራሳቸው ግልድም አዘጋጁ። ከበደሉ በኋላ አዳም አፈር ነህና ወደ አፈር ትመለሳለህ የሚል ቃልን ሰማ። በበደል ምክንያት ሞት ወደ ዓለም ከገባ በኋላ ያን ጊዜ አዳም ሚስቱን ሔዋንን በግብር አወቃት። ጸነሰች፣ ዘርንም ወለደች ወይም ተካች። የሰው ዘር በሞት ምክንያት እንዳይጠፋ ይልቅስ ልጆችን በመውለድ ይጠብቅ ዘንድ ጋብቻ ተሰጠው። ስለዚህ የመዋቲያን ጋብቻ የፍትወት እሳት የሚለበልባቸውና ይህን መቋቋም ለማይችሉ ሰዎች ሩካቤን ፈቃድ የሚሰጣቸው ድሁን ስፍራ ነው። ለምሳሌ ለማስቀመጥ ያህል የዚህ ዓለም ህይወት በተቀጣጠለ የፍም እሳት እንደተነጠፈ ነው። ስለዚህ ተጋቢዎች በዚህ በተከታተለ የፈመሳት ላይ የተራመዱ ቃጠሎውንም መቋቋም ተስኗቸው ሊወርቁ ሲሉ እንዲያርፉበት የተሰጠ ነው ጋብቻ። ባል በሚስቱ ሚስቱም በባሏ አርፈው ሰማያዊ ጉዟቸውን ይቀላቀላሉ። ደናግል ግን ይህን እሳት ተቋቁመው እረፍት ሳያደርጉ የሚጓዙ መስተጋድላን ናቸው። ምሳሌ ምዕራፍ 6 ቁጥር 28 የፍትወት እሳት ብዙዎችን እንደለበለባቸውና እንዳጠፋቸው መጽሐፍ ቅዱስ ውስጥ ብዙ ስፍራዎች ላይ ምሳሌዎች እናገኛለን። ለምሳሌ ደቂቀ ሴት ከደብር ቅዱስ ወርደው ከደቂቀ ቃየን ጋር ሩካቤ ፈጽመው የተጎዱት በዚህ የፍትወት ማዕበል ተገኝተው ነበር። የኖህ ዘመን ሰዎችም እንዲሁ በእግዚአብሔር ፊት ሰው መባልን እንኳን ያጡት ከዚህ የተነሳ ነበር። ስለዚህ ጋብቻ የተፈጠረው የሰው ልጅ እንደዚህ አይነት ማዕበል እንዲያርፍበት ነው። ይሄ ሁሉ ብንልም ግን ጋብቻ ክቡር ነው፣ ምኝታውም ንጹህ ነው። ለሰው ልጅ ድካም እርዳታ ሆኖ የተሰጠ ከመሆኑ በቀር ጋብቻ በራሱ ግኖስቲኮች እንደሚሉት እርኩስ አይደለም። በተፈቀደ ጋብቻ ውስጥ የሚከናወን ሩካቤስ ይቅርና በዝሙት ውስጥ የሚከናወንም ቢሆን እርኩስ ሩካቤ በራሱ ሳይሆን ባልተፈቀደና ድህነት በማይፈጸምበት ቦታ መደረጉ ነው። እንደዚህ ቢሆን ኑሮስ በባልና በሚስት የሚደረገው እርኩስ በሆነ ነበር ይላል ቅዱስ ዮሐንስ አፈወርቅ። አሁን የምናውቀው ጋብቻ እንዲህ የሰው ልጆች ወደ ባህሪያቸው ዘልቆ ስለገባ ጨርሶ እንዳያጠፋቸውና የአዳምንና የሔዋንን አንድነት ለመጠበቅ ከመሰጠቱ ባለፈ ሌላ ግሩም የሆነ ምክንያት አለው። የመጽሐፍ ተብሎያት መተርጉማን እንደሚነግሩን አዳም ንስሐ ገብቶ 100 ዘመን አልቅሶ ከአምስት ቀን ተኩል በኋላ ከልጅ ልጅ ተወልጄ አድናለሁ ብሎ ተስፋ ሰጥቶታል። ከዚህ በኋላ ይሄማ ያለ ሩካቤ ይሆናልን ብሎ አንድም መልአክ ነግሮት በግብር አወቃት ይላሉ። በመሆኑም የሰው ልጅ ከወደቀ በኋላ አሁን በምናውቀው አይነት ጋብቻ እንዲበዛ የተደረገበት አንዱና ሌላኛው ዋና ምክንያት ከሩካቤ ዘበግ ከተገኘች ከመቤታችን ከቅድስት ድንግል ማርያም ያለ ወንድ ዘር ተወልዶ የሰው ልጆች ድህነት እውን እንዲሆን ነው። ጌታችን ኢየሱስ ክርስቶስ የዳዊት ልጅ የአብርሃም ልጅ ተብሎ
ዘር የተቆጠረለት ይህ እውን እንዲሆን ነው። በሌላ አገላለጽ ብዙ ተባዙ ምድርን ሙሏት የሚለው አገላለጽ አንዱ ትርጉሙ በአንተና በሴቲቱ መካከል በዘርህና በዘርዋ መካከል ጠላትነትን አድርጋለሁ፣ እርሱ ራስህን ይቀጠቅጣል አንተም ሰኮናውን ትቀጠቅጣለህ ከሚለው ቃል መጽሐፍ ቃለ መጽሐፍ ጋር የተያያዘና ለሰው ድነት የተደረገ ነው። ዘፍጥረት 3:15 ጋብቻ ብሎም ከጋብቻ ጋር ተያይዘው የመጡት ነገሮች ሞትን ተከትለው የመጡት ሞት የሚሞትባቸው እግዚአብሔር አሰራሮች ስለነበሩ ነው። በጊዮርጊስ ዘጋስጫ አዳም በገነት ሳይበድል ቢኖር መድኃኒታችን ከማርያም ባልተወለደ በተድላ ገነትም የትውልድ ዘር ባልሆነ ነበር ያለውም ለዚህ ነው። ስለዚህ የትውልድ ዘር የሆነው ጌታችን ኢየሱስ ክርስቶስ ከእመቤታችን ቅድስት ድንግል ማርያም እንዲወለድና የሰው ልጆች ከዚያም በላይ ወደ ሆነው ክብራቸው እንዲመለሱበት ነው። ጥንቱን አሁን የምናውቀው የአይነት ጋብቻ ካልነበረ የሰው ልጅ እንዴት ይበዛ ነበር? በመጀመሪያ ደረጃ ልናውቀው የሚገባን እግዚአብሔር ጥበቡ እኛ የምናውቀው አይነት ጥበብ ብቻ አለመሆኑን ነው። እግዚአብሔር ድንቅ ነውና ድንቅ የሆነውም እንደወደደው ያደርጋልና። ስለዚህም እኛ በመጠኑ በምናውቀው መንገድ ካልሆነ በቀር ሌላ መንገድ የለውም ማለት በራሱ አላዋቂነት መሆኑን መገንዘብ ያስፈልጋል። ስለዚህ ነው ቅዱስ ዮሐንስ አፈወርቅ እንዲህ የሚለን፣ ንገረኝ አዳምን ያስገኘው የትኛው ጋብቻ ነው? ዮሐንስ ያስገኛት የትኛው ምጥ ነው? ምንም ማለት አይቻልህም። ታዲያ መሰረታዊስ የሆነ ፍርሃት የሚይዝህ ለምንድን ነው? ጋብቻ ከሌለ የሰው ልጆችም አይኖሩም ብለህ የምትፈራው ለምንድን ነው? ስፍር ቁጥር የሌላቸው ቅዱሳን መላእክት እግዚአብሔርን ያገለግላሉ፣ አእላፍ ሊቃነ መላእክትም ባጠገቡ አሉ። ነገር ግን ከነዚህ አንዳቸውስ እንኳ በትውልድ ስርዓት የተገኙ አይደሉም። አንዳቸውስ እንኳን በወሊድ ምጥ ህመም በጽንስ ስርዓት የተገኙ አይደሉም። ታዲያ እግዚአብሔር ያለ ጋብቻ ህግ ከመላእክት የሚበዙ ሰዎችን መፍጠር አይቻለውም ነበርም? ሌሎች ሰዎች ከነሱ የተገኙባቸው የመጀመሪያዎቹ ሁለት ሰዎችን አዳምና ሔዋንን ባስገኘበት መንገድ ሌሎችንም መፍጠር ይቻለው ነበር። ቅዱስ ጎርጎርዮስ ዘኑሲስም በተመሳሳይ መንገድ የፈጣሪ የባህሪው ስራ የሆነውን እኛ በምናውቀው መጠን ልንገድበው እንደማይገባን ሲያዘክረን እንዲህ ይለናል፣ መላእክት የበዙበት መንገድ ምንም ይሁን ምን ከህላዌው በቀር እንዴትና ምን እንደሆነ የሰው ልጅ ሊናገረውና ሊመረምረው የማይችል ነውና። ከመላእክት ጥቂት አንሰው በተፈጠሩ በሰዎች ዘንድ ይሆን ነበር። የሰው ልጆች እስከ መጠናቸው ድረስ እንደምን ባለ መንገድ ማብዛት የፈጣሪ ስራ ነው። መንገዱ ግን አይመረመርም። እንዴት እንደበዛ እንዴት እንደነበረ የሚያውቀው ፈጣሪ ብቻ ስለሆነ የማይመረመረውንና የማንደርስበትን ለእርሱ እንተወው። ዳግመኛ ምንም እንኳን ወንድና ሴት ሆነው የተፈጠሩ ምንም እንኳን ብዙ ተባዙ ተብለው የተባረኩ ቢሆንም ብዙ ተባዙ የሚለው ቃል የግድ አሁን በምናውቀው አይነት ጋብቻ ነው ማለት አንችልም። ሊቁ ዮሐንስ ዘደማስቆ ልክ እንደ ቀደምት አበው እንዲህ ሲል የሚያስተምረንም ለዚህ ነው። ምናልባት ግን ወንድና ሴት ብዙ ተባዙ የሚሉት ቃላት ታዲያ ትርጉማቸው ምንድን ነው ተብሎ ሊጠየቅ ይችላል። እኛም እንግዲህ እንዲህ ብለን እንመልሳለን። ብዙ ተባዙ የሚለው ቃል ፈጽሞ በጋብቻ መባዛትን አያመለክትም። ትዕዛዙን ሳይተላለፉ እስከ መጨረሻ ድረስ ጸንተው ቢሆኑ ኑሮ እግዚአብሔር በተለያየ መንገዶች የሰው ዘርን የማባዛት ኃይል ያለው አምላክ ነውና። ነገር ግን ከህላዊያቸው በፊት ነገሮችን ሁሉ የሚያውቅ እግዚአብሔር ለወደፊቱ እንደሚበድሉና ሞት እንደሚፈረድባቸው አውቆ ወንድና ሴት አድርጎ ፈጠራቸው፣ ብዙ ተባዙ ብሎም አዘዛቸው። በተመሳሳይ ቅዱስ ጎርጎርዮስ ዘኑሲስ ስለ ሰው አፈጣጠር በተናገረበት ድርሳኑ እንዲህ እንደገለጸው የሰው ልጅ በእግዚአብሔር መልክ የተፈጠረ ነው፣ በከፊል ሳይሆን ሁለንተናው ሁሉን ቻይ በሆነው አምላክ ጥበብ የተፈጠረ ነው።
ክቡር ዳዊት የምድር ዳርቻዎች በእጁ ናቸው እንዳለ ደግሞ እግዚአብሔር የሰው ልጆች በቁጥር ራሱ ምን ያህል እንደሆኑ አስቀድሞ ያውቃል። በምርጫችን ወደ ክፋት እንደምናዘነብን ወደና ፈቅደን ከመለት ክብር እንደምንወርድ ያውቃል። ስለዚህ ምክንያት በመልኩ ላይ ግዛን የሌላቸውን እንስሳት የምንመስልበትንም ባህሪ እርሱንም ወንድና ሴት በሚል ጨምሮ ፈጠረን። በመለኮትም ሆነ በመላእክት ዘንድ ወንድና ሴት የሚል ጾታ የለምና በባህሪያችን ላይ ይህን ሲጨምር በቅዱሳን መላእክት ዘንድ የሌለ ነገር እሱም መባዛትንም አብሮ ጨመረ። ብዙ ተባዙ ያለው ገና በመልኩ ሲፈጥራቸው ሳይሆን እንደሚወድቁ አውቆ ጾታ ለይቶ በተናገረ ጊዜ ነውና ዘፍጥረት 1:26 ይህን አውቆ ወንድና ሴት አድርጎ ሲፈጥራቸውም የራሳቸው መገለጫ መለያ ያላቸው አድርጎ ነው። ለምሳሌ ሴቷ መጽነስ እንድትችል ለልጆቿ እንዳይኮስሱባቸው በሰውነቷ ብዙ ቦታ ላይ እንደ ወንድ ብዙ ጸጉር የሌላት በእምሯቸው አሰራርም ሁለቱም እንደየጾታቸው የተለያዩ አድርጎ ነው። ወንድና ሴት አድርጎ መፍጠሩ በራሱ ይህን ከማመልከቱ ባለፈ ገና ከመጀመሪያው አንስቶ ጋብቻ በወንድና በሴት መካከል ብቻ እንደሚከናወን ሲያስረዳ ነው። ምድርን እንዲሞሏት የተናገረው እንግዲህ ያን ጊዜ ነው። ብዙ ተባዙ የሚለው አገላለጽ ሰው በእግዚአብሔር መልክነቱ የሚከናወን አይደለምና በእግዚአብሔር ዘንድስ ይቅርና በመላእክት ዘንድም መባዛት የለምና። ቅዱስ ባስልዮስ ዘቄሳርያ ከዚሁ ጋር ተመሳሳይ ሐሳብ አለው። ስለዚህ የእግዚአብሔር መግቦታዊ ሥራ መሆኑን ያስረዳል። እንዲያውም አንዳንድ ሊቃውንት ሰው ለምን በሩካቤ አካሉ ያፍራል ለሚለው ሲመለሱ በእግዚአብሔር ዘንድ ይህ ወንድነትና ሴትነትን የሚገልጽ መለያ የለምና ይላሉ። በመሆኑም እግዚአብሔር ብዙ ተባዙ ቢላቸው በአንድ መልኩ የግድ በሩካቤ መሆን ይኖርበታል ወይም አሁን በመናውቁ አይነት ጋብቻ ይሁን ማለት አይደለም። እንደተባለው የእግዚአብሔር አሰራር አይመረመርምና በሌላ መልኩ ደግሞ እግዚአብሔር ስካልፈቀደ ድረስ ይህ አይነቱ ጋብቻ በራሱ ልጅ እንዲኖር ዋስትና እንደማይሆን እርሱ ሲፈቅድ ግን በድንግልናም ቢሆን ልጅ እንደሚወለድ አበብዙሃን አብርሃም ደገኛ ምሳሌ ነው። አብርሃም ለዘመናት አግብቶ ይኖር የነበረ ቢሆንም ልጅ አልነበረውም። በመጨረሻም ላይም አቤቱ እግዚአብሔር ሆይ ምንን ትሰጠኛለህ እኔም ያለ ልጅ እሞታለሁን ብሎ ለምኖ ልጅ አግቷልና ዘፍጥረት 15:2 ለብዙ ዘመናት መካን የነበሩ የልምላሜ እድሜያቸው ካለፈ በኋላ ግን ልጅ የወለዱ ብዙ እናቶች ለምሳሌ ሳራ፣ ርብቃ ወዘተ መኖራቸውን የምናነበውም ይህን የበለጠ ግልጽ የሚያደርግልን ነው። ከምንም በላይ ደግሞ ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ ያለ ወንድ ዘር ከመቤታችን መወለዱ የአምላክነቱ ማሳያ መሆኑ እንደሆነ ሆኖ ልጅ የግድ በዘራብሲ ለመወለዱ ዋስትና ነው ብለን እንዳንደመድም የሚያደርገን ነው። ቀዳማዊው አዳም ሊኖረው ይገባው የነበረው ህይወት በትክክል ኖሮ ያሳየን እርሱ ነውና መልአኩ እንዳለው ለእግዚአብሔር የሚሳነው ነገር የለም። አንዳንድ ሰዎች በብሔረ ብፁዓን ያሉ ቅዱሳን ፍትወት ሳይኖርባቸው ዘር እንደሚተኩ በመጥቀስ የሰው ልጅም ባይወርቅ በዚህ መንገድ ይበዛ እንደነበር ይናገራሉ። ሆኖም ግን እነዚህ ሰዎች የሚዘነጉት አንደኛ እነዚህ ቅዱሳን በዚህ መንገድ የሚባዙት በገነት ውስጥ አለመሆኑን፣ ሌላው ደግሞ ከዚህ ምድር የሚሄዱ መሆናቸውን ነው። በተጨማሪም የማዋቲያን ጋብቻ የውድቀት ውጤት ነው ስለተባለ ጋብቻ የተቃለለ የሚመስላቸው አሉ። ሆኖም ግን አይደለም። ሰው ከበደለ በኋላ ከዕፀ ሕይወት እንዳይበላ ስለተደረገ ይህን አለመብላቱን ወይንም ከገነት መውጣቱን ማቃለል አይደለም። ከገነት ከወጣ በኋላ የቁርበት ልብስ ስለለበሰና ቁርበት መልበስ የውድቀት ውጤት ነው ስለተባለ ቁርበቱን ማቃለል አይደለም። ከውድቀት በኋላ ጥሩ ወግሮ የሚበላ ሆኗል ማለት ጥሩ ወግሮ መብላትን ማቃለል አይደለም። የሚርበው የሚጠመው ስለሆነ መራ መጠማት የውድቀት ውጤት ነው ማለት
መራብ መጠማትን ማቃለል አይደለም። በተመሳሳይ ፍትወታት ወደ ባህሪው ዘልቀው ስለገቡ እንዳያጠፉት ያርፍበት ዘንድና እንዲነሳበት ለውርቀቱ የሚስማማ ጋብቻ ተሰጠ። በሌላ መልኩ ደግሞ ከልጅ ተወልጄ አድንሃለሁ የሚለውን እውን እንዲሆን ጋብቻ ተሰጠ ማለት ጋብቻን ማቃለል አይደለም። በፍጹም ችግሩ ይነሳባቸው ዘንድ የተሰጡት ነገሮች ሳይሆኑ በደሉ ብቻ ነውና እየተባለ ያለው ተርቦ መብላት፣ ተጠምቶ መጠጣት በገነት እንዳልነበረ ሁሉ የመዋቲያን ጋብቻም ከገነት ውጭ ላለው ሕይወታችን እንድንድንበት የተሰጠ ነው የሚል ነው። ይህን ሀሳብ አባ ጊዮርጊስ ዘጋስጫ እንዲህ ግሩም አድርጎ አጠቃሎ ገልጾታል። አዳም በገነት ሳይበድል ቢኖር መድኃኒታችን ከማርያም ባልተወለደ በተድላ ገነትም የትውልድ ዘር ባልሆነ ነበር። በውስጧ የሚያድሩት በሰማይ ስርዓት ይኖራሉና በገነት አጸድ የወንድና የሴት ሩካቤ የሚገባ ቢሆን ኑሮ አዳም ሚስቱን ባወቃት ነበር። 7 ዓመት ከዚያ ኑሯልና የገነት አጸድስ የምስጋና ስፍራ ነው። በውስጧም የስጋና የደም ሕግ ይደረግ ዘንድ አይቻልም። በገነት 7 ዓመት ያህል እንደኖሩስ በመጽሐፈ ኩፋሌ መልአክ ገጽ ለሙሴ እንደነገረው ተጽፏል። የስጋ መቀራረብን ግን ከገነት ከወጡ በኋላ ካልሆነ በቀር አዳም ከሚስቱ ጋር አልተቀራረበም። እኛም በስጋ ለእግዚአብሔር ዘመድ ባልሆን ነበር። ኩፋሌ 5:6 እንደዚህ ከሆነ ታዲያ የሰው ልጅ እንዴት ይበዛ ነበር ብለን እንዳንጨነቅና ሁሉንም ነገር አስቀድሞ በማወቁ ያዘጋጀው መሆኑን ሲያስረዳም ጨምሮ እንዲህ ይላል። አንተ ሰነፍ፣ እግዚአብሔር አዳምን ከአፈር ሳያበጀው አስቀድሞ ትእዛዙን ተላልፎ ከዕፀ ሕይወት እንደሚበላ ያላወቀ ይመስልሃልን? እግዚአብሔር ከአዳም ኃጢአተኞች እንደሚወለድ ያላወቀስ ቢሆን ፈቃዱን ላልፈጸሙ ማደሪያ ተሆናቸው ዘንድ ገሃነምን ለምን አዘጋጃት? ጻድቃንም ከአዳም እንደሚወለዱ ካላወቀ ትእዛዙን ለጠበቁት ርስት ተሆናቸው ዘንድ ስለምን ተድላ ገነት አዘጋጃት? እግዚአብሔር የሰውን ልጅ ሳይፈጥረው አስቀድሞ ትእዛዙን በመተላለፍ እንደሚበድል አወቀ። ስለዚህ ከታናሽነታቸው ጀምሮ በዚህ ሁሉ ክፋት በሰው ልጆች ልብ ውስጥ ነግሷልና አለ። ዳግመኛም እግዚአብሔር ከአዳም ሴት ልጅ እንደሚወልድ ከእርሷም የነሳውንም ስጋ ከመለኮት ጋር የተካከለ እንደሚያደርገው አወቀ። እመቤታችን በአምላክ ሕሊና ታስባ ትኖር እንደነበር የሚነግረንም በተመሳሳይ የሰው ልጅ እንደሚወርቅ ብቻ ሳይሆን ሰውን በማን ምክንያት እንደሚያነሳው የሚያስረዳ ስለሆነ በዚህ አግባብ መረዳት ያስፈልጋል። ስለ ጋብቻ ከውድቀት በፊት የተነገሩ ቃላት ምንን የሚያመለክቱ ናቸው? ለምሳሌ ሰው አባቱንና እናቱን ይተዋል፣ በሚስቱም ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ የሚለው ኃይለ ቃል ምንም እንኳን ጋብቻ የሚያመለክት ቢሆንም አዳም ከነበሩበት 7ቱ ሀብታት አንዱ ሀብተ ትንቢት ስለነበረ በነቢይነቱ ከውድቀት በኋላ ስላለው ሁኔታ የተናገረው ነው። ዘፍጥረት ምዕራፍ 2:24 ይህ እውነት እንደሆነ የምናውቀው አዳምና ሔዋን ምንም እንኳን በገነት ለዓመታት የኖሩ ቢሆኑም ሩካቤ የፈጸሙት ግን ከገነት ከወጡ በኋላ መሆኑ ነው። ዘፍጥረት 4:1 ይህም ቢሆን ወዲያውኑ ሳይሆን ከ203 ቀናት ወይም ከ6 ወር በኋላ 3 ቀናት በኋላ እንደነበር ገድለ አዳም ይነግረናል። ከመውደቃቸው በፊት በገነት ይኖሩ የነበሩ እንደ መላእክት ስለነበረ ሩካቤ አይፈጽሙም ነበር ብቻ ሳይሆን ሀሳቡም ጭምር አልነበራቸውም። ነገር ግን ለአዳም እንደ እርሱ ያለ ረዳት አልተገኘለትም ነበር የሚለውም በተመሳሳይ በምስጢር ከእመቤታችን ከቅድስት ድንግል ማርያም ለሚገኘው እርዳታ የተነገረ ሲሆን በቃላዊ ትርጓሜም ደግሞ አዳም ከመውደቁ የተነሳ ከሔዋን ለሚያገኘው እርዳታ በቀድሞ አዋቂነቱ የተነገረ እንጂ ከመውደቁ በፊት ላለው ሕይወት የተነገረ አይደለም። ከመውደቁ በፊት ካለው አንጻር የሔዋን ረዳትነትና ከወደቀ በኋላ ያለው የሔዋን ረዳትነት
የተለያየ ነው። ከውድቀት በኋላ ካለው አንጻር ስናየው እንደተናገርነው ነው። ወደ ባህሪው ዘልቆ የገባው ፍትወት የሰውን ልጅ እንዳያጠፋው በጋብቻ እርዳታ ይድናልና እንዲህ አለ። እግዚአብሔር ፍጥረታትን ፈጥሮ ሲያበቃ መልካም እንደሆነ ቢናገርም ሰውን ፈጥሮ እጅግ መልካም መሆኑን ከተናገረ በኋላ ግን መልካም አይደለም ያለው አንድም ነገር ብቻ ነበር። ሰው ብቻውን ይሆን ዘንድ ልብ ብለን ካስተዋልነውም ይህንን ያለው መልካሙንና ክፉውን ከሚያሳውቀው ዛፍ አትብላ፣ ከእርሱ ከበላህ በበላ ቀን ትሞታለህ ካለ በኋላ ነበር። ስለዚህ ኃይለ ቃሉ በቀድሞ አዋቂነት ከውድቀት በኋላ ሊመጣል ስላለው ጋብቻ የተነገረ መሆኑ ግልጽ ነው። በሌላ መልኩ ደግሞ መርሳት የሌለብን ነገር ኦሪት ዘፍጥረት የተጻፈው ከገነት ከወጣ ከአራት ሺህ ዓመታት በኋላ መሆኑ ነው። የተጻፈውም እስራኤላውያን ከግብፅ ባርነት ወጥተው በሲና በረሃ በነበሩበት 40 ዓመታት ውስጥ ነው። ዓላማውም ከግብፅ ባርነት አውጥቶ ወደ ተስፋይቱ ምድር እየመራቸው ያለው እግዚአብሔር ማን እንደሆነ ማስተዋወቅ ነው። በሌላ አገላለጽ መጽሐፉ ራሱ እግዚአብሔር የወደቀውን ሰው እያዳነ ባለበት ወቅት ላይ ስለሆነ ከጋብቻ አንጻር የተናገሩት ነገሮችም መታየት ያለባቸው በዚያ አንጻር ነው። ክፍል ሁለት ይቀጥላል። ወስብሐት ለእግዚአብሔር።